ሰላም ተማሪዎች እንዴት ቆያችሁ? በፊዚክስ ተመልሰናል። ዛሬ ስለ ዳይናሚክስ ነው የምናወራው። ስለዚህ ዳይናሚክስ ስንል ስለ ፎርስ ማውራታችን የግድ ነው አይደለ? ስለዚህ ፎርስን ዲፋይን በማድረግ እንጀምራለን። ፎርስ is any interaction that changes the motion of an object. ፎርስ ማለት ማንኛውም የአንድን ኦብጀክት ሞሽን ወይም እንቅስቃሴ የሚቀይር ነገር ምን ይባላል? ፎርስ ይባላል ማለት ነው። ማንኛውም ኢንተራክሽን የዛን ኦብጀክት ሞሽን የሚቀይር ከሆነ ምን ማለት ነው? ሞሽኑን የሚቀይር ከሆነ ማለት የቆመውን ነገር እንዲንቀሳቀስ የሚያደርግ ከሆነ፣ እየተንቀሳቀሰ ያለውን ነገር እንዲቆም የሚያደርግ ከሆነ፣ ወይ ደግሞ መጀመሪያውን እየተንቀሳቀሰ የነበረውን ነገር ፍጥነቱን ጨምሮ እንዲሄድ የሚያደርገው ከሆነ ያ ነገር ፎርስ ይባላል ማለት ነው። ያው ከአንድ መልኩ ፎርስን በዚህ መልኩ ዲፋይን ማድረግ ይችላል ማለት ነው። ሌላው ደግሞ ፎርስ it can also change the direction of motion of an object. ሞሽኑን ብቻ ሳይሆን የሞሽኑን ዳይሬክሽንም ይወስናል ማለት ነው ፎርስ የምንለው ነገር። ምክንያቱም አንድ የኦብጀክት ላይ ሆነ ፎርስ አፕላይ ስናደርግ ከሶስት ነገር አይበልጥም አይደለም። የሚኖረው ኢፌክት ወይ ዳይሬክሽኑን ይቀይራል፣ ወይ ወደ ሬስት ይመለሳል፣ ኦር ደግሞ ከሬስት ከሆነ ደግሞ ይንቀሳቀሳል። ስለዚህ ከዚህ ከሶስቱ ኢፌክት አይወጣም ማለት ነው። and it can also change the shape or size of an object አይደለ or a body። ሌላው የፎርስ ኢፌክት ደግሞ ዲፎርሜሽን ምንለው ነገር ነው። ዲፎርሜሽን ማለት የዛን ኦብጀክት ሼፕ ወይም ሳይዝ ይቀይራል አይደለ? እንደ ምንጠቀመው ወይም ደግሞ ፎርሱ አፕላይ እንደሚደረግበት ቦዲ የዛን ቦዲ ሼፕ እና ሳይዝም ሊቀይር ይችላል። ስለዚህ ባጭሩ ዳይናሚክስ ስንል ከኬኔማቲክስ ምንድነው የሚለየው? ያው ሁለቱም የሜካኒክስ ብራንች መሆኑን ልብ በሉ። ዳይናሚክስ ስንል የምናተኩረው ምንድነው የዛን ኦብጀክት ሞሽን የቀየረው የሚለውን ሐሳብ ነው። ዳት ሚንስ ስለምንድን ነው የምናወራው ማለት ነው? ዳይናሚክስ ስንል ስለ ፎርስ ነው የምናወራው ማለት ነው። ካይኔማቲክስ ግን ስለ ሞሽን ነው የምናወራው። ግን ስለ ሞሽን ስናወራ ግን የሞሽኑን ኮዝ አናወራም ካይኔማቲክስ ላይ። ዳይናሚክስ ላይ ግን ስለ ሞሽኑ ኮዝ እናወራለን። የሞሽን ኮዝ ምንድነው? ፎርስ ነው ማለት ነው። ስለዚህ እቺ ፎርስ የምትለውን ቃል ይሄ ዩኒት ላይ ተደጋግመን እንሰማዋለን። So net force ምንድነው? It's defined that is the vector sum of all the forces acting on object. net force ማለት ኦብጀክት ላይ አንድ ኦብጀክት ላይ የተለያዩ አይነት ፎርሶች አፕላይ ሊደረጉ ይችላሉ። ስለዚህ የነዛ ፎርሶች ቬክተር ሰም ልብ በሉ፣ አልጀብሪክ ሰም አይደለም። አልጀብሪክ ሰም እና ቬክተር ሰም የምንለው ነገር ይለያያል። ምክንያቱም ቬክተር ሰም የምንለው ነገር ከአልጀብሪክ ትንሽ ሞር ኮምፕሌክስ ነው። ለምን? ዳይሬክሽን የሚባል ነገር አለ አይደለ ቬክተር ስንል። ስለዚህ የነዛ ኦብጀክቶች ቬክተር ሰም ነው። ምን ማለት ነው ቬክተር ሰም ስንል? ኤክስ ኮምፖነንቶቹ ከኤክስ ኮምፖነንት ጋር ነው የሚደመረው፣ ዋይ ኮምፖነንት ከዋይ ኮምፖነንት ጋር ተደምሮ የሚመጣው ዳይሬክሽን ያለው ሰም ነው ቬክተር ሰም የምንለው። ስለዚህ ኔት ፎርስ ማለት ምን ማለት ነው? ቬክተር ሰም ኦፍ ኦል ዘ ፎርስ አክቲንግ ኦን ዘ ኦብጀክት ነው ማለት ነው። ሶ the object accelerates only if the net force acting on it is not equals to 0. መቼ ነው አንድ ኦብጀክት አክሰለሬት የሚያደርገው? ኔት ፎርሱ ከዜሮ የተለየ ሲሆን ነው። that means ኔት ፎርሱ 0 ከሆነ እዛ ኦብጀክት ላይ የሚኖረው ቬክተር ሰም ኦፍ ኦል ዘ ፎርስስ 0 የሚመጣ ከሆነ ያ ኦብጀክት አክሰለሬት ሊያደርግ አይችልም። ምክንያቱም የአክሰለሬሽን መነሻው ምንድነው? ፎርስ ነው። ፎርስ ከሌለ አንድ ኦብጀክት አክሰለሬት ሊያደርግ አይችልም። ልብ በሉ ግን ፎርስ ከሌለ ብቻ ሳይሆን ማለት ያለብን ኔት ፎርስ ከሌለ ፎርሶች አፕላይ ሊደረጉ ይችላሉ፣ ግን አንዱን ካንሰል አውት የሚያደርግ ከሆነ ያ ኦብጀክት አክሰለሬት ሊያደርግ አይችልም ማለት። ስለዚህ an object will not accelerate when the net force is equals to 0 ማለት እንችላለን ማለት ነው። So the concept of force as a measure of interaction እንላለን። In physics there are about 4 basic fundamental forces. በፊዚክስ አራት ዋና ዋና ፎርሶች አሉ። gravitational force, electromagnetic force, weak force እና strong nuclear force። ምንድነው gravitational force ምንለው ነገር? gravitational force ምንለው ከአራቱ ፎርሶች የመጀመሪያው ሲሆን it's purely attractive force። gravitational force ማለት አንድ ኦብጀክት ሌላውን ኦብጀክት ወደ ራሱ የሚስብበት ፎርስ ማለት ነው። እያንዳንዷ ማስ ያላት ነገር ማንኛውም ማስ ያለው ነገር የራሱ የሆነ ምን ይኖረዋል? gravitational force ይኖረዋል። ስለዚህ ግን ይሄ ፎርስ ኦልዌይስ ምንድነው? አትራክቲቭ ነው፣ ወደ ራሱ ነው የሚስበው። አንድ ሁለት ማስ ያላቸው ነገሮች ለምሳሌ ሰን እና እርዝ፣ ሰን በሷ gravitational force ምክንያት መሬት በፀሐይ ዙሪያ ይሽከረከራል አይደለ? መሬት ራሱ ደግሞ ባለው gravitational force ምክንያት አንድ ኦብጀክት ወደ ላይ ተወረወረ ኦብጀክት ወደ ታች ይመለሳል። ስለዚህ ሁሌ gravitational force ምንድነው? አትራክቲቭ ነው ማለት ነው። which can act over long distance አይደለ? ይሄ ግራቪቲ ምንለው ነገር gravitational force ምንለው ነገር over long distance ኢፌክት አለው ማለት ነው። የመጀመሪያው ፎርስ
አልጨረስም። ሁለተኛው ኤሌክትሮማግኔቲክ ፎርስ ነው። ይሄ ኤሌክትሮማግኔቲክ ፎርስ ደግሞ is a combination of both electric and magnetic force የሁለቱ የኤሌክትሪክ ፎርስ እና የማግኔቲክ ፎርስ ድብልቅ ነው። የሁለቱ ኮምቢኔሽን ኤሌክትሮማግኔቲክ ፎርስ። ስለዚህ ኤሌክትሮማግኔቲክ ከስሙ እንደምንረዳው ምን ያስፈልጋል? ቢትዊን ቻርጅድ ፓርቲክልስ የሚኖር ምንድነው ፎርስ ነው ማለት ነው። ቻርጅ ያላቸው ፓርቲክሎች ቻርጅ ስንል ፖዚቲቭ ኦር ኔጌቲቭ ማለታችን ነው አይደል? ስለዚህ በመሃል በሚኖራቸው ኢንተራክሽን ያ ያለው ፎርስ ኤሌክትሮማግኔቲክ ፎርስ እንላለን። if they are this attractive የሚሆነው መቼ ነው? the same charge ከሆኑ አትራክቲቭ ይሆናል። ነገር ግን ፖዚቲቭ ቱ ኔጌቲቭ ኦር ኔጌቲቭ ቱ ፖዚቲቭ ሲሆን ምንድነው የሚኖረው? ሶሪ ገለበጥኩት አይደለ? ፖዚቲቭ ቱ ፖዚቲቭ ኦር ኔጌቲቭ ቱ ኔጌቲቭ ሲሆን ሪፐልሲቭ ፎርስ ነው የሚኖረው፣ የመገፋፋት ፎርስ ነው የሚኖረው። ነገር ግን ፖዚቲቭ ቱ ኔጌቲቭ ኦር ኔጌቲቭ ቱ ፖዚቲቭ ሲሆን ግን አትራክቲቭ ፎርስ ይኖረዋል ማለት ነው። ስለዚህ ከግራቪቴሽናል ፎርስ የሚለየው ኤሌክትሮማግኔቲክ ፎርስ ቦዝ አትራክቲቭ ኤንድ ሪፐልሲቭ ፎርስን ስለያዘ ነው ማለት ነው። ሶስተኛው ዊክ ፎርስ እንለዋለን። ዊክ ፎርስ ምንለው ደግሞ ኒውክሊየስ ላይ ነው አክት የሚያደርገው። በነገራችን ላይ ይሄ ፎርስ እንዴት ነው ኦን ዘ ስኬል ኦፍ አቶሚክ ኒውክሊየስ ላይ ነው ምንድነው አክት የሚያደርገው ማለት አብዛኛው ጊዜ ዊክ ፎርስ የምንለው ዲዩሪንግ ሬዲዮ አክቲቪቲ ነው ይሄ ፎርስ የሚኖረው። that means ሬዲዮ አክቲቪቲ የሚባል ተርም ታውቃላችሁ አይደለ? የአንድ አተም ኒውክሊየስ በጣም በቆየ ቁጥር ምን ያደርጋል? ኢነርጂ ሪሊዝ ያደርጋል አይደለ? ያ ደግሞ ኢነርጂ ሪሊዝ ሲያደርግ ወደ ሌሎች ኒውትሮኖችና ፕሮቶኖች ይቀየራል። ይሄ ነው ሬዲዮ አክቲቪቲ ማለት። ልክ እንደነ ዩራኒየም እና ብዙ እነዚህ ሬዲዮ አክቲቭ ኤሌመንቶች የምንላቸው ማለት ነው። ስለዚህ እዚህ አይነት ሂደት ላይ የሚሳተፈው ፎርስ ዊክ ፎርስ ነው ማለት ነው። አራተኛው ስትሮንግ ኒውክሊየር ፎርስ ነው። ከአራቱ ፎርሶች ከስሙም እንደምንረዳው the most strong nuclear force ነው። stronger than the electromagnetic force on the scale of atomic nucleus። ምንድነው ጥቅሙ? it keeps proton and neutron bound together። ኒውክሊየስ ላይ ፕሮቶን እና ኒውትሮን አሉ አይደለ? እነዚህን ከኒውክሊየሱ እንዳይወጡ አንድ ላይ አያይዞ የሚያቆያቸው ፎርስ ምን ፎርስ ነው? ስትሮንግ ኒውክሊየር ፎርስ። ስለዚህ አራቱን እስኪ በፎርስ ስትሪንግስ አስቀምጡ ከትልቅ ወደ ታች ብትባሉ የመጀመሪያው ስትሮንግ ኒውክሊየር ፎርስ ነው፣ ደን ዊክ ኒውክሊየር ፎርስ ነው፣ ደን ኤሌክትሮማግኔቲክ ፎርስ ነው፣ ደን ግራቪቴሽናል ፎርስ ማለት ነው ከታች ወደ ላይ። ግራቪቴሽናል ፎርስ በጣም በፎርስ ስትሪንግስ በጣም ትንሹ ነው። ነገር ግን በኢፌክት ደረጃ ግራቪቴሽናል ፎርስ ኦቨር አ ሎንግ ዲስታንስ ኢፌክት አለው ከሌሎቹ ፎርሶች። ምክንያቱም ይሄንን ይሁት ስትሮንግ ኒውክሊየር ፎርስ የት ነው ያለው? ኒውክሊየስ ላይ ነው የሚሰራው። ዊክ ፎርስ አሁንም ኒውክሊየስ ላይ ነው የሚሰራው። ኤሌክትሮማግኔቲክ ቻርጅድ ፓርቲክል ላይ ነው የሚሰራው። ግራቪቴሽናል ስንል ግን ማስ ያለው ነገር በሙሉ እርስ በርሱ አትራክት ይደራረጋል። ለምንድነው ሌሎቹን እሺ ለምሳሌ የሆነ ነገር ወደ ላይ ብንወረውር እንደሚመለስ እናውቃለን አይደለ? ዲዩ ቱ ግራቪቲ። የሌሎቹን ለምንድነው ይሄንን ኢፌክት ማናየው? ማሱ በጣም ትንሽ ስለሆነ ነው። በኋላ ስለ ግራቪቴሽናል ፎርስ ስናወራ በደንብ እናነሳዋለን ማለት ነው። so all other force of nature can be traced to this fundamental interaction ማለት ነው። ሌሎቹን ዓለም ላይ ያለውን ፎርስ በሙሉ ከነዚህ ፎርሶች ውስጥ እናስገባቸዋለን ማለት ነው። ብዙ ፎርሶችን ጥቀሱ። ከነዚህ ከአራቱ ፈንዳሜንታል ፎርስ ከምንላቸው የሚያልፍ ከነሱ የሚወጣ አይኖርም ማለት ነው። በደንብ ተረዷቸው ጥቅማቸውን። እነዚህ the fundamental interaction are characterized on the basis of the four criteria። ይሄ ደግሞ ያለው fundamental interaction በእነዚህ አራት ክራይቴሪያዎች ካራክተራይዝድ ይደረጋል። የመጀመሪያው types of particle that experience the force ፎርሱን ኤክስፒሪየንስ የሚያደርጉት ፓርቲክሎች ታይፕ፣ ይሄ ራሱ አንዱ ኢፌክት አለ። ሁለተኛው ደግሞ the relative strength of the force የፎርሱ strength። ሶስተኛ the range over which the force is effective ያ ፎርስ ኢፌክቲቭ የሚሆንበት ሬንጅ፣ ይሄም ወሳኝ ነው። አራተኛው ደግሞ the nature of the particle that mediate the force ፎርሱ ሚዲየት የሚያደርጉት ፓርቲክሎች የራሳቸው ኔቸር። እነዚህ ሁላ ይሄንን ፈንዳሜንታል ኢንትራክሽን ካራክተራይዝ ያደርጋሉ፣ ይወስናሉ ማለት ነው። እነዚህ አራት ክራይቴሪያዎች በደንብ ልትይዟቸው ይገባሉ ማለት ነው። ስለዚህ ፎርስን ለሁለት እንክፈለው፣ ኮንታክት እና ነን ኮንታክት ብለን። so contact force ምንለው is a type of force that requires bodily I'm correct. This is a type of force that requires a bodily contact with another object and is further divided into the following. contact force እንል ሁለት ፎርሶች ወይም ደግሞ ከዛም በላይ ሊሆኑ ይችላሉ፣ ነገር ግን ፊዚካል ኮንታክት በሚኖርበት ጊዜ የሚፈጠር ፎርስ ኮንታክት ፎርስ እንለዋለን። ይሄንን ወደዚህ መንገዶች መክፈል እንችላለን። muscular force, frictional force ብለን። muscular force ስንል when muscles function to produce a resulting force which is known as a muscular force መስሎች ምን አይነት ፎርስ ፕሮዲዩስ ያደርጉ ነው? muscular force ፕሮዲዩስ ያደርጉ ነው ማለት ነው። ልክ እዚህ ጋር በምስሉ ላይ እንደምታዩት ማለት ነው። so this muscular force exists only when it is in contact with that object ከዛ ኦብጀክት ጋር ኮንታክት ካልተፈጠረ በስተቀር ምን ሊኖር አይችልም። ይሄ muscular force ምን ነው ሊሆን አይችልም አይደል? ሊፈጠር አይችልም። እነዚህ muscular force ያልናቸው ምን ናቸው? so we apply muscular force during the basic
today work of our life such as breathing, digestion, lifting a bucket, pulling or pushing some object በቃ በህይወታችን አብዛኛው ከጧት ተነስተን ቀኑን ሙሉ ብዙ ምንሰራቸው ስራዎች አሉ አይደለ በአብዛኛው የቀን ተቀን ህይወታችን ላይ ያሉት ፎርሶች ምን አይነት ፎርሶች ናቸው እንደዚህ አይነት ፎርሶች ናቸው አይደል እንተነፍሳለን እንበላለን የበላነው ምግብ ይፈጫል የሆነ ነገር አንቀሳቅሰን እንሄዳለን እነዚህ ሁላ በእኛና በዛ ኦብጀክት መካከል ኮንታክት አለ ስለዚህ በዛ ኮንታክት ምክንያት የሚኖር ፎርስ ምንድነው ይሄ መስኩላር ፎርስ ነው ማለት ነው የሆነ ነገር እንገፋለን እንስባለን ይሄ መስኩላር ፎርስ ውስጥ ይገባል ማለት ነው ሁለተኛው ፍሪክሽናል ፎርስ ነው በጣም አስፈላጊው ፎርስ ማለት ነው when an object change its state of motion frictional force acts upon መቼ ነው ፍሪክሽናል ፎርስ አንድ ኦብጀክት ላይ አክት የሚያደርገው ያ ኦብጀክት ከነበረበት ስቴት ሲንቀሳቀስ ወይም ደግሞ የነበረበትን ስቴት ሲቀይር ምን ማለት ነው የሆነ እቃ ተቀምጦ ነበር የዛኔ ምን አይነት ፎርስ ነው የሚኖረው ሲምፕሊ ስታቲክ ፍሪክሽን ነው የሚኖረው አይደል አልተንቀሳቀሰም ልክ ሙቭ ማድረግ ሲንጀምር ያ ፍሪክሽናል ፎርስ ያንን ነገር እኛ ማንቀሳቀስ ወደ ማንፈልግበት ወደ ተቃራኒው አቅጣጫ ወደ ነበረበት ቦታ ለመግፋት ይሞክራል አይደል ያንን ተቋቁመን ነው አንድ ነገር መሬት ላይ ያለን ነገር ወደ ታች ወደ ራሳችን መሳብ ብንፈልግ ያንን ፍሪክሽናል ፎርስ ኦቨርካም ማድረግ አለብን አይደል ይሄ ነው frictional force definition ማለት ነው so it can be defined also the resisting force that exists when an object is moved or tries to move on a surface ማለት ነው በቃ resist ነው የሚያደርገው ከኛ ተቃራኒ በሆነ መንገድ ያ ነገር እንዳይንቀሳቀስ move እንዳያደርግ የነበረበትን state እንዳይቀይር ልክ እንደ ጋሬጣ የሆነ ፎርስ ነው ማለት ነው ነገር ግን እንደዛ ስንል ጥቅሞቹን ዘርዝረን ልንጨርሳቸው አንችልም የምንራመደው ፍሪክሽናል ፎርስ ስላለ ነው የምንጽፈው ፍሪክሽናል ፎርስ ስላለ ነው አብዛኛው ድርጊቶቻችን ከፍሪክሽናል ፎርስ ጋር የተያያዙ ናቸው ማለት ነው so the frictional force acts as a point of contact between two surfaces that arise due to contact between two surfaces ማለት ነው ምን ያስፈልጋል point of contact አለ መገናኘት አለበት የዛ ነገር ማለት ነው so lighting a matchstick ክብሪት ስለኩስ or stopping a moving ball come under frictional force በፍሪክሽናል ፎርስ ተገፍቶ በዛ ውስጥ የመጣን ኳስ ለማቆም ስንሞክር ብዙ ነገሮችን ስለ ፍሪክሽናል ፎርስ ማንሳት እንችላለን ለምሳሌ እዚህ ጋር ምን ይታያችኋል ኢንክላይን ፕሌን ላይ የሆነ ብሎክ አለ አይደለ ይሄንን ብሎክ ወደ ታች የገፋ ነው እንበል ኦር እየወረደ ነው እንበል ምን ይኖራል ሁሌ ፍሪክሽናል ፎርስ ያ ኦብጀክት ወደዚህ እየወረደ ከሆነ ፍሪክሽናል ፎርስ always opposite direction ምን ያደርገዋል ማለት ነው ያንን ነገር ይገፋዋል ማለት ነው this is what frictional force means ሶስተኛው እዚህ ጋር ደግሞ ማወቅ ያለብን ፎርስ ኖርማል ፎርስ ምን የሚባለው ነገር በጣም ይሄ ራሱ ከፍሪክሽናል ፎርስ ጋር አብሮ መሄድ ነው ይሄ ምንድነው ኖርማል ፎርስ ኖርማል ፎርስ ማለት when a book is lying on the table even though it seems that stationary it is not ይላል የሆነ ቡክ የሆነ ነገር የሆነ መጽሐፍ አንድ ጠረጴዛ ላይ ቁጭ ብሏል ያው ስቴሽነሪ ነው ብለን ነው የምናስበው ነገር ግን ፎርስ አለ እዛ ላይ ያ ፎርስ ምን አይነት ፎርስ ነው it's an opposing force it is still acting on the book where in the force from the gravity it pulls it towards the earth this force is normal is called the normal force ማለት ነው ኖርማል ፎርስ ማለት ምንድነው እዩ ለምሳሌ ይሄ ነገር ተቀምጧል አይደል ምን አለው እዚህ ጋር ዌይት አለው ከዌይቱ ተቃራኒ ከሰርፌሱ ወደ ላይ የሚነሳው ፎርስ ምንድነው ኖርማል ፎርስ ነው ማንኛውም ነገር ኖርማል ፎርሱ ከምን ነው የሚነሳው ከሰርፌሱ ፐርፔንዲኩላር ነው የሚነሳው ማለት ነው this is the surface the perpendicular line is this አይደል ይሄ ፎርስ ምንድነው ኖርማል ፎርስ ነው ማለት ነው ከሰርፌሱ ወደ ላይ ያለው ፎርስ ማለት ነው ማንኛውም ቁጭ ያለ ነገር ላይ ምን ይኖራል ኖርማል ፎርስ ይኖራል ግን ኢንክላይንድ ፕሌን ሲሆን ምን ይኖራል አሁን ለምሳሌ እዚህ ጋር ኖርማል ፎርስን ፈልጉልኝ ብላችሁ ምንድነው የምታረጉት በዋይ ዳይሬክሽን ማን ያለው ኖርማል ፎርስ እና ዌይት ነው ያለው አይደል ይሄው በዚህ በኩል ፍሪክሽናል ፎርስ አለ ልክ ነው ግን በዋይ ዳይሬክሽን ያለን ሁለቱ ፎርስ ብቻ ስለሆነ n - mg = m times n እንላለን አይደል m times a that is the newton second law ማለት ነው ኔት ፎርስ እንፈልግ ይሄ ነገር እየተንቀሳቀሰ አይደለም የተንቀሳቀሰ ካልሆነ ቬሎሲቲ ምንድነው ዜሮ ነው ማለት ነው አይደል አክሰለሬሽን የሚባል ነገር የለውም አክሰለሬት ያደረገ አይደለም ስለዚህ n እና mg እኩል ናቸው ኖርማል ፎርስ እና ዌይት እኩል ናቸው ነገር ግን ኢንክላይንድ ሲሆን ግን የዌይቱ አንዱ ኮምፖነንት ብቻ ነው ከኖርማል ፎርሱ ጋር እኩል የሚሆነው በደም እናየዋለን ከmg ኮስቴታ ጋር ነው እኩል የሚሆነው ግን እዚህ ላይ መረዳት የሚኖርባችሁ ነገር ኖርማል ፎርስ የምንለው ከሰርፌሱ ፐርፔንዲኩላር አክት የሚያደርግ ፎርስ ነው ማለት ነው what about applied force so when you push a table across the room you apply a force that acts when it comes in contact with another object this is applied force that means a force that is applied to a person or object applied force ማለት በቃ ማንኛውም አንድ ኦብጀክት ላይ እኛ አፕላይ የምናደርግበት ፎርስ ማለት ነው የሆነ ሰው ላይ ሊሆን ይችላል የሆነ ኦብጀክት ላይም ሊሆን ይችላል ብቻ አፕላይ የምናደርገው እኛ የዛ ኦብጀክት ላይ የምናሳርፈውን ፎርስ ምን እንለዋለን አፕላይድ ፎርስ እንለዋለን what about tensional force tension ምንድነው it's a force
applied by a fully stretched cable ወይም wire ወይም የሆነ የተንጠለጠለ ነገር ላይ ገመዱ የሚኖረው ያ apply የሚደረገው force tension force ይባላል ወይም simply tension ይባላል ማለት ነው። the force applied by a cable ማለት ነው። ገመድ ወይም የሆነ wire ላይ ያለ ፎርስ ምን ይባላል? ቴንሽን ፎርስ ይባላል ማለት ነው። ስለዚህ ይሄ ቴንሽኑ ምን ፈጠረ? ቴንሽን ፎርስ ፈጠረ። so it pulls equally in both direction and exerts equal pressure ይላል። ግልጽ ነው አይደለ? ይሄ ሶስተኛው ስፕሪንግ ፎርስ ነው። ስፕሪንግ ፎርስ ደግሞ it is a force exerted by a compressed or stretched spring ከስሙ እንደምንረዳው ስፕሪንግ ላይ የሚኖር ፎርስ ነው ማለት ነው። this is the spring አይደለ? ስለዚህ ስፕሪንግ ላይ የሚኖረው ፎርስ ስፕሪንግ ፎርስ እንለዋለን። ገመድ ላይ ቴንሽን ፎርስ እንለዋለን። what about air resistance force? ብዙ ይሄንን ላንገለገልበት እንችላለን። አብዛኛው የፊዚክስ ኮንሰፕቶች ላይ ይሄንን ፎርስ ኔግሌክት እናደርገዋለን ለካልኩሌሽን ብዙ ስለማይመች ብዙ ጊዜ air resistance force እንዳለ አናስብም፣ ግን አለ በሪያሊቲው። it's a force there are types of force where objects experience a frictional force when moving through the air. air resistance ማለት አንድ ኦብጀክት በአየር ላይ ሙቭ ሲያደርግ ከአየሩ የሚጠብቀው ፎርስ ማለት ነው። ያ የሚጠብቀው ፎርስ ልክ እንደ ፍሪክሽናል ፎርስ ነው። ያን ነገር ሙቭ እንዳያደርግ ወደ ነበረው ስቴት ኦፍ ሞሽን ነው የሚመልሰው ወይም ለመመለስ የሚሞክረው። and these forces are resistive in nature በቃ resistive ተቋቋሚ የሚባሉ ፎርሶች ናቸው። ከዛ ኦብጀክት ሞሽን ተቃራኒ የሚሆኑ ፎርሶች ናቸው ማለት ነው። ልክ በተመሳሳይ ለፍሪክሽናል ፎርስ resistive የሚለውን ቃል እንደተጠቀምነው ማለት ነው። so ሁለተኛው ታይፕ ኦፍ ፎርስ ነን ኮንታክት ፎርስ ይባላል። ይሄ ፎርስ ደግሞ is a type of force that doesn't require a physical contact with the object. ይሄ ደግሞ ምንም አይነት ፊዚካል ኮንታክት ከዛ ኦብጀክት ጋር እንድንፈጥር ምን አይሆንም አስፈላጊ አይደለም ማለት ነው። ይሄንን ነን ኮንታክት ፎርስ ለብዙ አይነት ፎርሶች መክፈል እንችላለን። የመጀመሪያው ግራቪቴሽናል ፎርስ ነው። ግራቪቴሽናል ፎርስ እንዳወራ ነው ምንድነው? አትራክቲቭ ፎርስ ነው ማለት ነው። that can be defined by Newton's law of gravity. ምን ይላል Newton's law of gravity? እቺኛውን ፎርሙላ ትዝ እንደምትላችሁ አስባለሁ። gravitational force between two bodies they are directly proportional to the product of their mass and inversely proportional to the square of the distance between them. gravitational force ማለት በሁለቱ ቦዲዎች ማስ ዳይሬክትሊ ፕሮፖርሽናል በሁለቱ ፕሮዳክት ማለት ነው። ማሱ የሁለቱ ማስ ፕሮዳክት በበዛ ቁጥር ትልቅ በሆነ ቁጥር ግራቪቴሽናል ፎርሱን ትልቅ ነው። and inversely proportional to the square of the distance በመካከላቸው ያለው ዲስታንስ ባነሰ ቁጥር ግራቪቴሽናል ፎርሱ ትልቅ ይሆነ ይመጣል። በመካከላቸው ያለው ዲስታንስ በበለጠ ቁጥር ትልቅ በሆነ ቁጥር ደግሞ ግራቪቴሽናል ፎርስ ያንሳል ማለት ነው። ስለዚህ ባጭሩ በፎርሙላው እንደዚህ ተቀምጦ እናውቀዋለን። F is equals to G that means እቺ ኮንስታንት ነምበር ናት times m1 m2 over r square ማለት ነው። ይሄ ግራቪቴሽናል ኮንስታንት የምንለው ቫልዩ ነው ማለት ነው። ምን አይነት ፎርሶች እዚህ ውስጥ ሊገቡ ይችላሉ? it's a force exerted by large bodies such as planet and star. ቀደም ምሳሌ ላይ አንስቼዋለሁ አይደለ? ይሄ ፎርስ ትልልቅ ላርጅ የሆኑ ቦዲዎች ላይ ልክ ፕላኔቶች፣ ስታሮች ላይ እነሱ ኤግዘርት የሚያደርጉት ፎርስ ነው ማለት ነው ግራቪቴሽናል ፎርስ የምንለው። ልክ መሬትም እንዲሁ ምን አለው? የራሷ ግራቪቴሽናል ፎርስ አላት ማለት ነው። ኤግዛምፕል water droplets falling down. የውሃ ጠብታዎች ከላይ ወደ ታች መውረዳቸው ይሄ ምን ኤግዛምፕል ነው? ግራቪቲ ነው ወደ ታች ማንኛውም ነገር የሚስበው ማስ ያለው ነገር እስከሆነ ድረስ ምንድነው ያ ነገር ወደ እርዝ ሰርፌስ ይሳባል። ይሄ ፎርስ ግራቪቴሽናል ፎርስ ነው ማለት ነው። ሁለተኛው ደግሞ ማግኔቲክ ፎርስ ነው። ማግኔቲክ ፎርስ የምንለው the type of force exerted by a magnet on a magnetic object. ይሄ ማግኔቲክ ፎርስ የምንለው ምን ላይ ነው የሚያተኩረው? ማግኔቲክ የሆኑ ኦብጀክቶች ላይ ነው። በማግኔት የሚሳቡ የሆኑ ኦብጀክቶች ላይ ነው ማለት ነው። ስለዚህ እነዛ በማግኔት ኦብጀክቶች ላይ የሚሳቡ ኦብጀክቶች ላይ የሚኖረው ኤግዘርት የሚደረገው ፎርስ ምን ይባላል? ማግኔቲክ ፎርስ ይባላል። they exist without any contact. የሆነ አይረን አለን እዚህ ጋር እዚህ ጋር ማግኔት አለ። ስለዚህ አይረኑ ወደ ማግኔቱ ስናስጠጋው እዚህ ጋር ፎርስ አለ እንዴ? በመካከል ኮንታክት እኮ የለም። ምንም አይነት ኮንታክት የለም አይደል? እንዲሳብ ያደረገው ምንም አይነት ኮንታክት የለም። ግን due to that magnetic property ምክንያት የሚኖር ፎርስ ነው ማለት ነው። ስለዚህ magnetic force ነን ኮንታክት ፎርስ ነው። ሶስተኛው ደግሞ electrostatic force ነው። so the type of force exerted by all electrically charged object on another charged object. ይሄ ደግሞ አንድ ቻርጅ ያለው ኦብጀክት the type of force exerted by all electrically charged object on another charged object. ማንኛውም electrically charged የሆነ either positive or negative ሊሆን ይችላል። እሱ ችግር የለም። ግን በሌላ ቻርጅድ በሆነ ኦብጀክት ላይ የሚያሳርፈው ፎርስ ምን ይባላል? ኤሌክትሮስታቲክ ፎርስ ይባላል። ግን ስታቲክ የምንለው ምን ይጠቁመናል? እነዛ ቻርጆቹ ምን ላይ ናቸው ማለት ነው? አትረስት ላይ ናቸው ማለት ነው። ስለዚህ አትረስት በሆነ ቻርጅ ላይ ቻርጆች እርስ በርሳቸው የሚኖራቸው ፎርስ አይዘር አትራክቲቭ ሊሆን ይችላል፣ ሪፐልሲቭ አወርች ያለው አይደል? አትራክቲቭ ማለት ያው ተቃራኒ ቻርጅ ከሆኑ፣ ሪፐልሲቭ ከሆኑ ደግሞ ተመሳሳይ ቻርጅ ሲኖራቸው በመካከል የሚኖረው ፎርስ ኤሌክትሮስታቲክ ፎርስ ይባላል ማለት ነው። so
በድጋሚም ያው this force can be both attractive and repulsive in nature based on the type of charge ግልጽ ነው positive to negative there is attraction or negative to positive there is attraction or when it is negative to negative or and positive to positive there is a repulsive force ይሄ electrostatic force ይባላል ማለት ነው ስለዚህ ስለ ፎርስ ከጨረስን ቀጣይ የምናወራው ስለ ኒውተንስ ሎው ኦፍ ሞሽን ኢን አፕሊኬሽን ነው ኒውተንስ ሎው ኦፍ ሞሽን አዲስ አይደለም ቃሉ ከሰባተኛ ክፍል ጀምሮ እንግዲህ በደንብ ስትማሩት የመጣችሁት ነው the laws of motion they are formulated for the first time by English physicist Sir Isaac Newton ይሄ law of motion formulate የተደረገው በእንግሊዛዊ ፊዚሲስት ሰር አይዛክ ኒውተን ሰር የሚለው እንግዲህ የማዕረግ ስም ነው አብዛኛው ጊዜ ያው እንግሊዞች እንደ ማዕረግ የሚጠቀሙበት ስም ነው ለሱ የተሰጠው በዚህና በሌሎች ፊዚክስ ላይ ባበረከታቸው ስራዎች ሰር የሚለው ማዕረግ የተሰጠው የአይዛክ ኒውተን ፎርሙሌት ያደረገው ነው ማለት ነው ይሄ ኒውተንስ law of motion የምንለው ነገር so he developed the three law of motion in order to explain why the orbits of the plane are ellipses rather than circles at which he succeeded is three laws of motion develop ያደረገበት ምክንያት ኤክስፕሌን ሲደረግ ለምንድነው የፕላኔቶች ኦርቢት የሚያደርጉት ኢን ኤሊፕቲካል ፓዝ ሆኖ ለምንድነው ሰርክል ያልሆነው ይሄንን ኤክስፕሌን ለማድረግ ነው እነዚህን ሶስት ሎዎች ፎርሙሌት ያደረገው ማለት ነው ማ ሰር አይዛክ ኒውተን ምናልባት ይሄ ሐሳብ አዲስ ሊሆንባችሁ ይችላል ኒውተንስ law continue to give an accurate account of nature except for very small bodies such as electron or for bodies moving close to the speed of light ይሄ ኒውተንስ law ምንለው ነገር ብዙ ምንድነው እንደ ጉድለት የሚታየው ነገር ለትንንሽ ኦብጀክቶች በትንንሽ ኦብጀክቶች መካከል ለምሳሌ ኤሌክትሮኖች ሊሆን ይችላል or for bodies moving close to the speed of light በጣም በከፍተኛ ስፒድ ለሚሄዱ ኦብጀክቶች አኩሬት የሆነ ነገር ላይ ሰጥ ይችላል ግን ለሌሎች ነገሮች በሙሉ ይሄ ኒውተንስ law ትክክለኛ የሆነ ነገር ይሰጣል ማለት ነው ስለዚህ ወደ ኒውተንስ ፈርስት law እንሂድ ኒውተን ፈርስት law ምንድነው የሚለው an object will remain on its state of motion unless unbalanced force acted on it ነው የሚለው ምን ማለት ነው አንድ ኦብጀክት በነበረበት ሞሽን ይቀጥላል በነበረበት ማለት እየሄደ ከሆነ መሄዱን ይቀጥላል ቆሞ ከሆነ that means at rest ከሆነ በዛው at rest ይቀጥላል unless unbalanced force acted on it የሆነ unbalanced የሆነ ፎርስ state of motionን የሚቀይረው ፎርስ አፕላይ ካልተደረገበት ድረስ ያ ኦብጀክት በነበረበት ይቀጥላል ማለት ነው እዚህ ጋርም እሱን ነው ለማስቀመጥ የሚሞከረው everybody continues in its state of rest or uniform motion in a straight line unless it's compelled to the change that state by force impressed upon it ይሄ ነው በቃ at rest ከሆነ በዛው at rest ይቀጥላል ዩኒፎርም ሞሽን ሙቭ ያደረገ ከሆነ ኢን ስትሬት ላይን ሌላ ፎርስ አፕላይ ካልተደረገበት ድረስ በነበረበት ሙቭመንት ይቀጥላል ማለት ነው ይሄም ሎ ምን ይባላል ኒውተንስ ፈርስት ሎ ይባላል ማለት ነው ይሄ ሎ ደግሞ sometimes law of inertia ይባላል ማለት ነው law of inertia ይባላል ይሄ inertia ምንለው ነገር it's a property ነው it's a property of a body to resist a state of motion የዛ ኦብጀክት ፕሮፐርቲ ነው የአንድ ኦብጀክት ፕሮፐርቲ ነው ምንድነው ፕሮፐርቲው የነበረበትን ስቴት ላለመቀየር ያለ ሬዚስታንስን የሚያሳይ ተርም ነው ኢነርሺያ ምንለው ስለዚህ ኒውተንስ ፈርስት ሎ ኦፍ ሞሽን ሌላኛው ስሙ ሎ ኦፍ ኢነርሺያ ነው ማለት ነው ሶ ኢሴንሻሊ ኢት ሜክስ ዘ ፎሎዊንግ ቱ ፖይንትስ ሁለት ፖይንቶችን እናነሳለን የመጀመሪያው an object that is not in motion will not move until a force acted upon it እየተንቀሳቀሰ ያልነበረ ነገር መንቀሳቀሱን ይቀጥላል በዛው የሆነ ፎርስ አፕላይ ካልተደረገበት ድረስ ማለት ነው የመጀመሪያው ፖይንት ይሄ ነው an object in constant motion will not change its velocity until a force acted upon it at constant velocity at constant motion at uniform motion እየሄደ ያለ ኦብጀክት ፎርስ አፕላይ ካልተደረገበት ድረስ የነበረበትን ሞሽን ይዞ ይቀጥላል በቃ ባጭሩ ኒውተንስ ፈርስት ሎ ሲጠቃለል በዚህ መልኩ ነው ማለት ነው another way of stating Newton's first law of motion is በሌላ መንገድ ደግሞ ኒውተንስ ፈርስት ሎ ኦፍ ሞሽንን ስንገልጽ a body that's acted on by no net force move at constant velocity and zero acceleration a body that is acted on by no net force ምንም አይነት net force አክት ካልተደረገበት moves at constant velocity በምን አይነት velocity ይሄዳል constant በሆነ velocity ይሄዳል which may be zero አይደለ constant velocity የሚባለው ነገር እኮ ዜሮ አይሆንም ማለት አይደለም በዜሮም velocity ሊሆን ይችላል constant velocity ከሆነ ደግሞ ምን ማለት ነው acceleration ዜሮ ነው የሚሆነው አይደል why acceleration is a change of velocity per unit time ስለሆነ velocity change ካላረገ accelerationችን ዜሮ ነው ማለት ነው so with no net force the object just keeps doing what is doing ስለዚህ net force የሚባል ነገር አንድ ኦብጀክት ላይ እስካላሳረፍን ድረስ ኦብጀክቱ መስመሩን ጠብቆ ይሄዳል መስመሩን ጠብቆ ይሄዳል ማለት የግድ ሁሉም ኦብጀክት ሙቭ ያደርጋል ማለታችን አይደለም መጀመሪያ ሙቭ ያደረገ ያልሆነ ኦብጀክት ሙቭ አለማድረጉን ይቀጥላል ነገር ግን ሙቭ ያደረገ የነበረው ኦብጀክት ግን በዛው ሙቭመንት ይቀጥላል ማለታችን ነው ማለት ነው
So net force means it is the vector sum of total force acting upon the object. It must add up to 0. ቅድምም ብያችኋለሁ ኔት ፎርስ 0 ሆነ ነው እንጂ ፎርስ አፕላይ ሊደረግ ይችላል። ነገር ግን ቬክተር ሰማቸው 0 ስለሆነ ነው ኔት ፎርስ 0 ነው የምንለው። ይሄንን ሐሳብ በደንብ ተረዱት። An object sitting on a floor has a gravitational force pulling it downward, but there is also a normal force pushing upward from the floor. So net force is 0. አንድ ኦብጀክት እዚህ ጋር አስቀምጣችሁ ያው እዚህ ጋር አለ ዌይቱ ወደ ታች ይስባል አይደለ? ነገር ግን ፎርሱ ወደ ታች እየሳበው ነው ብለን ሙቭ ያደረገ ነው እንላለን አንልም። ምክንያቱም ይሄንን ካውንተር ባላንስ የሚያደርገው ፎርስ ከፍሎሩ የተነሳ ከዚህች የተነሳ ፎርስ ስላለ ሁለቱ ፎርሶች ይጠፋፋሉ። ስለዚህ ኔት ፎርሱ ምንድነው? 0 ነው ማለት ነው እንጂ ፎርስ እኮ አለ። ያው ዌይትም ፎርስ ነው፣ ኖርማል ፎርስም ፎርስ ነው። ግን ሁለቱ ካንስላው ስለሚደራረጉ ኔት ፎርሱ 0 ነው። ኔት ፎርስ 0 ከሆነ ደግሞ ይዳዝ ሙቭ በቃ አይንቀሳቀስም፣ ቁጭ ብሏል። ነገር ግን እኔ ከዚህ ጋር መጥቼ ብገፋውስ ፍሪክሽናል ፎርስን ካሸነፍኩ ምን ማድረግ ይጀምራል? ይሄ ነገር መንቀሳቀስ ይጀምራል። ስለዚህ ምን አመጣው ማለት ነው? ኔት ፎርስ አመጣው ማለት ነው። ይሄ ነው ኒውተን ፈርስት ሎው ኦፍ ሞሽን። ወደ ኒውተን ሰከንድ ሎው ኦፍ ሞሽን እንሂድ። ኒውተን ሰከንድ ሎው ኦፍ ሞሽን ደግሞ the acceleration acquired by a point particle is directly proportional to the net force acting on the particle and inversely proportional to its mass and the acceleration is always in the direction of the net force ነው የሚለው። የአንድ ኦብጀክት አክሰለሬሽን ከምኑ ጋር ዳይሬክትሊ ፕሮፖርሽናል ነው? ከኔት ፎርሱ ጋር። ኔት ፎርሱ ትልቅ ከሆነ ያ ኦብጀክት አክሰለሬት የሚያደርግበት መጠን እየጨመረ ይሄዳል። ለምን? አሁን እኛ የሆነ ፎርስ አክት ባደረገን ቁጥር ምንድነው የሚሆነው? ሙቭ ያላደረገው ነገር ሙቭ ማድረግ ይጀምራል። ሙቭ እያደረገ የነበረው ነገር ደግሞ ፍጥነቱን ይጨምራል አይደል? ቬሎሲቲ በጨመረ ቁጥር ደግሞ አክሰለሬሽን እየጨመረ ነው የሚሄደው። ከ2 ሜትር ፐር ሰከንድ ወደ 5 ሜትር ፐር ሰከንድ በ2 ሰከንድ ሄደ ብንል ምንድነው? አክሰለሬሽን ክሬት እያደረግን ነው። የዛ ኦብጀክት ቬሎሲቲ at a given time እየጨመረ ይሄዳል ማለት ነው። ይሄ ነው በቃ አክሰለሬሽን። ፎርስ ከጨመረ ኔት ፎርስ ከጨመረ አክሰለሬሽን ይጨምራል። and inversely proportional to its mass ከማሱ ጋር ደግሞ ምንድነው? inversely proportional ነው። ማሱ በጣም ትልቅ ከሆነ ምን ማለት ነው? በተዘዋዋሪ አክሰለሬት ለማድረግ ይከብዳል አይደለ? ሲምፕል ማስ በጣም ትንሽ ማስ ከሆነች አክሰለሬሽኑ ከፍተኛ ይሆናል ማለት ነው። and acceleration is always in the direction of the net force። ለምንድነው ይሄ ሆነ ይመስላችኋል? አክሰለሬሽን ለምን በኔት ፎርስ ዳይሬክሽን ሆነ? ምክንያቱም ፎርስ ማለት ማስ ታይምስ አክሰለሬሽን ነው። ማስ ምንድነው? ስካላር አይደል? ስለዚህ አክሰለሬሽን ቬክተር ነው ካልን ዳይሬክሽኑን ከማን ወሰደው? ከፎርስ ነው የወሰደው። ስለዚህ የአክሰለሬሽን ዳይሬክሽን የማ ዳይሬክሽን ነው? የኔት ፎርሱ ዳይሬክሽን ነው። ተመሳሳይ ናቸው ማለት ነው። ሶ አክሰለሬሽን is directly proportional to net force over mass። ስለዚህ ምን ማለት ነው? ፎርስ ማለት ማስ ታይምስ አክሰለሬሽን ነው ማለት ነው። When the net force on an object sum up to 0, we achieve the state defined in Newton's first law of motion። ይሁ አሁን ኒውተን ሰከንድ ሎ ላይ ፎርስ ማለት ማስ ታይምስ አክሰለሬሽን ነው አለን አይደለ? ኔት ፎርስ 0 ከሆነ ወደ ምን እንመለሳለን? ወደ ኒውተን ፈርስት ሎው ኦፍ ሞሽን እንመለሳለን። ምክንያቱም ምንድነው ያለው ኒውተን ፈርስት ሎው ኦፍ ሞሽን? ኔት ፎርስ ከሌለ ያ ኦብጀክት አክሰለሬት አያደርግም ነው ያለው አይደል? ይሄው ኔት ፎርሱን 0 ካመጣሁት እዚህ ጋር አክሰለሬሽን ፈልግ በባል ማስ ቢኖረው እንኳን ማንኛውም ነገር ለ0 ሲካፈል 0 ነው የሚሆነው። ስለዚህ ያ ኦብጀክት አክሰለሬት አያደርግም ማለት ነው። የተግባባን ይመስለኛል። So if the object is already moving, it will continue at move at constant velocity, but the velocity will not change until a net force is introduced. Obviously an object at rest will not move at all without a net force ይላል። ይሄ ኖርማሊ ከኒውተንስ ፈርስት ሎው ኦፍ ሞሽን ጋር የሚያያዝ ሐሳብ ነው። አንድ ኦብጀክት at rest ላይ ካለ ኔት ፎርስ አክት ካልተደረገበት ድረስ ሙቭ አያደርግም ማለት ነው።